ልማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ እንደምን አላችሁ ተማሪዎች ይህ የስምንተኛ ክፍል የሂሳብ ትምህርት ነው አምስተኛ ዩኒት ላይ ያለነው አምስተኛ ዩኒት is theorems on triangles የሚል ነው ሌሰናችን ደግሞ ዘጠነኛ ሌሰናችን ነው ዘጠነኛ ሌሰናችን በምን ላይ ያተኩራል Pythagoras theorem and its converse ላይ ያተኩራል ስለዚህ ወደዛው እንሄዳለን ቀደም ብለን የተማርነው ነገር ምንድነው ቴዎረሞችን የተማርናቸው ኢኩሊድስ ቴዎረም and altitude theorem ነው እና የነሱን ኮንቨርስ ነው ያየነው እነሱ ምንድነው የሚሉት ለምሳሌ እዚህ አንድ ትራያንግል ቢኖረን ይሄ ትራያንግል ቢኖረን ይሄ right angled triangle ቢሆን እዚህ ጋር እዚህ the altitude from the right angle to the opposite side ቢኖረን እና ትራያንግሉ ABC ቢሆን altitude on the side AB at D ቢሆን ስለዚህ CD is the altitude ነው the side opposite to capital A small a ብለን ነው የምንጠራው the side opposite to capital B small b ብለን ነው የምንጠራው and the hypotenuse እዚህ ጋር ያለውን hypotenuse ብለን የምንጠራውን small c ብለን ነው የምንጠራው ከዚህ እስከዚህ ያለው ሌንግዝ ማለት ነው ስለዚህ ኢኩሊድስ ቴዎረም ምን ይላል አንደኛ the square of each leg ይላል የነዚህ leg ለምሳሌ a square is equal to the hypotenuse that is c times the length of the segment adjacent to that side when that segment is taken from the hypotenuse that is subdivided by CD ነው ስለዚህ በCD hypotenuse ሁለት ከሚከፈለው ውስጥ adjacent side ወስደን እናባዛዋለን hypotenuse ማለት ነው ስለዚህ C times BD ማለት ነው C times BD ማለት ነው ያ ነው BD ደግሞ ሌላ ስም ብትፈልጉ N ብትፈልጉ የፈለጋችሁን ልትሰጡ ይችላሉ C times N ብለን እናስቀምጣለን ነው ይሄኛው ደግሞ በአንጻሩ M ከሆነ በአንጻሩ ደግሞ B squared is equal to the length of the hypotenuse times the adjacent segment on the hypotenuse ብለን that is M ብለን እንወስዳለን ስለዚህ እነዚህ ሁለቱ ምን ብለን ነው የምንጠራቸው ኢኩሊድስ ቴዎረም ነው በዚህ ላይ በተጨማሪ ደግሞ altitude theorem አለ altitude theorem ደግሞ የሚለው the square of the altitude CD square ብዙ ጊዜ h ብለን ነው የምንሰጠው CD is this one ከዚህ ያለው ነው ስለዚህ h squared is equal to the product of the segments on the hypotenuse that are subdivided by CD ስለዚህ በሲዲ አማካኝነት ሃይፖተነሱ ሁለት የተከፈለው የእያንዳንዳቸውን ሌንግዝ ብዜት ማለት ነው that means m times n ነው እንግዲህ ይሄን እነዚህ በእነዚህ ኮንቨርሱ ደግሞ ምን ይለናል ባንሰሩ ኮንቨርሱ ራይት አንግል ትራያንግል መሆኑን ባናቀው ነው የሚለው ለምሳሌ ይሄ ትራያንግል እዚህ ጋር ራይት አንግል ትራያንግል መሆኑን ባናቀው ነገር ግን ከትልቁ አንግል ወደ ረጅሙ ሳይድ ፐርፔንዲኩላር ብንሰራና ይሄን ሃይት ብንለው ይሄንን ሃይት ወይም ብንለው ልክ እንደዛው ABC እንበለውና እዚህ ስሞል a ነው እዚህ ስሞል b ነው ይሄኛው ከዚህ እስከዚህ ያለው ሌንግዝ ስሞል c ነው ይሄኛውን m and n በሉት ተውት እንደቀደሙ አሁን ራይት አንግል ትራያንግል መሆኑን አናውቀው ነገር ግን if ነው የሚለው if a squared is equal to c times n and b squared is equal to c times m እዚህ ላይ እንዳሳየዋችሁ ማለት ነው then the triangle must be right angled triangle በቃ ይሄ ነው ኮንቨርስ የሚለው if part 2 እዚህ ላይኛው ላይ if part 2 the triangle is right angled triangle ነው ይሄ right angled triangle ብለን እና በተሰጡ ሌንግዞች ይሄ ከተሟላ ይሄ እውነት ነው እዚህኛው ላይ ደግሞ የሚለው ትራያንግሉ ራይት አንግል መሆኑን አያውቅም ነገር ግን ይሄ ከተሟላ ትራያንግሉ የግድ ራይት አንግል መሆን አለበት ነው so we have interchanges a part and then part ብለን እንትን ያልነው ስለዚህ በዚህ ዙሪያ ላይ ዲስከስ አድርገናል አሁን ዛሬ ወደ ፓይታጎረስ ቴዎረም ስለምንሄድ ይሄንን ኦኬ ፓይታጎረስ ቴዎረም እንግዲህ ፓይታጎረስ is simply a Greek mathematician እንግዲህ ለኛ ለዓለም ያበረከተው አንድ very important mathematical fact የፓይታጎረስ ቴዎረም የሚባለው ነው ፓይታጎረስ ቴዎረም about right angled triangle ነው እሱ ምን ይላል ነው given
a right angled triangle with sides of lengths AB and C, where C is the length of the hypotenuse. አሁን C እዚህ ጋር ነው ማለት ከዚህ ያለው ዲስታንስ ነው። C is the distance from this point to this point. እስከዚህ ድረስ ያለችው C ብለን ነው የምንጠራው። this is C እዚህ ጫፍ ማለት ነው። ይሄኛው አንዱን A እናድርገው አንደኛው B ነው። ስለዚህ length C ማለት ይሄ እስከዚህ ያለው ነው። right angle እዚህ ጋር ነው። ምክንያቱም ሃይፖቴነሱ ይሄ ነው። ስለዚህ በፊደል ይሄን ጻፉ ብትባሉ ኤ እዚህ ጋር ነው ካፒታል ኤ ቨርቴክሱ ቢ ኦፖዚቱ and ካፒታል ሲ እዚህ ጋር ነው። ስለዚህ ትራያንግል ኤቢሲ ይሄ ነው። ስለዚህ በዚህ ሁኔታ if A B and C are the lengths of the sides of a right angled triangle where C is the length of the hypotenuse, then it's always true that a squared plus b squared is equal to c squared. ማለትም ምን ማለት ነው? the sum of the square of the length is equal to the square of the hypotenuse የሚለው ነው። እንግዲህ የፓይታጎረስ ቲዮረም ፕሩፍ ማድረጉ ቀላል ነው። ምክንያቱም ኦልቲቲዩድ ቲዮረም ቀደም ብለን ስላየ ነው። በኦልቲቲዩድ ቲዮረም አማካይነት ይሄንን ፕሩፍ ማድረግ እንችላለን። እስቲ ኦልቲቲዩድን መጀመሪያ ልስራው። The altitude is drawn from vertex C on the hypotenuse AB ነው። say at D ይሁንና ይቺ ይሄኛውን እንግዲህ h ነው ብለን የምንጠራው ብዙ ጊዜ h ብለን ነው የምንጠራው altitude-ን። ይሄ ከዚህ እስከዚህ ያለውን ብትፈልጉ x ብትፈልጉ x እና y በሉት ብትፈልጉ m and n በሉት x እና y ልበላችሁ። ይሄ x ነው AD x and DB y ቢሆን ስለዚህ x plus y is equal to c ማለት ነው። እዚህ ጋር በቀላሉ x plus y is equal to c መሆኑን እንድታውቁ ማለት ነው። ስለዚህ AD እንግዲህ ይሄ altitude it subdivides altitude ነው perpendicular ምልክት እዚህ ጋር እናደርጋለን። እንግዲህ የፕሩፍ አቅጣጫ ከዚህ ጋር ተያይዞ ነው። ተመልከቱ ፕሩፍ አንደኛ a squared is equal to y times c a squared is equal to y times c በኢኩሊፕስ ቲዮረም ነው። and b squared is equal to x times c ስለዚህ እነዚህን ደምሯቸው ቁልቁል ደምሯቸው ስንደምራቸው a squared plus b squared is equal to yc plus xc c is common አይደለም this is c into x plus y ደግሞ c ነው እዚህ ላይ ሰጥቻቸዋለሁ and this is c times c ማለት times x plus y c ስለዚህ c squared መጣ ማለት ነው። አያችሁ በቀላሉ ፕሩፍ አደረግነው። ስለዚህ a squared plus b squared is equal to c squared in a right angle triangle if a b and c are the lengths of the hypotenuse ነው። ስለዚህ ፓይታጎረስ ቲዮረም ማለት ሌላ ምስጢር የለውም ይሄ ነው። ይሄ የሚሰራው ደግሞ only for right angled triangle እነዚህ ኢኩሊፕስ ቲዮረም እና altitude ቲዮረም converse of Pythagoras theorem right angled triangle ጋር የተያዙ ናቸው። እስቲ ኤግዛምፕል እንስራ። ኤግዛምፕል ኦኬ ኤግዛምፕሉ ይሄንን አንደኛ ኤግዛምፕል እንበለው if the length of the diagonal of a square is 20√2 cm diagonal እንግዲህ የምንለው ኦፖዚት ቨርቲስን የሚያገናኝ ሴግመንት ነው። ይሄ ወይም ይሄ እኩል ስለሆኑ አንዱን ዲያጎናል እንወስዳለን። ስለዚህ ይሄ ነው 20√2 ሴንቲሜትር የሆነው ማለት ነው። ይሄ ስኩዌር ስለሆነ ይሄኛው ስኩዌር ነው። ስለዚህ ስኩዌር ነው። እነዚህ ሁለቱ for a square all the sides are equal in length ይሄንን ነው። ስለዚህ አሁን ሶሉሽን ብለን let x be a side of the square a side of a square ለምን የሁሉም ሳይዶች እኩል ርዝመት ስላላቸው የስኩዌርን ዴፊኒሽን ስለምታውቁ ነው። ስለዚህ ዘን አሁን ፓይታጎረስ ቲዮረም መጠቀም እንችላለን። x squared plus x squared is equal to the diagonal is the hypotenuse ስለዚህ is equal to 20√2 centimeter squared ማለት ነው። ይሄ 2x squared ይመጣል ምክንያቱም ሁለት ስለሆነ x squared plus x squared 2x squared ነው። 20 squared 400 ነው። ለየብቻ ነው ስኩዌር የምታረጓቸው 400 ሩቱን ስኩዌር ብታርጉ ሩቱ ታይምስ ሩቱ 2 ነው። 2 ሴንቲሜትር ታይምስ ሴንቲሜትር ሴንቲሜትር ስኩዌር ይመጣል። ስለዚህ 800 ይመጣል። በሁለት ይጣፋል። ኦቨር2 አድርጉት። ይሄንን ኦቨር2 አድርጉት። ይሄንንም ኦቨር2 አድርጉት። ስለዚህ ይሄ በዚህ ይጥፋ
ይሄ በዚህ ይጥፋ። አሁን this implies that x squared is equal to 400 ብቻ ይመጣል ማለት ነው። ሴንቲሜትር ስኩዌርድ ነው። ስለዚህ take the square root of both sides. Square root of x squared positive square root x ነው is equal to the square root of 400 ነው 400 ሴንቲሜትር ስኩዌር። ስለዚህ ምን ይመጣል? x equal to 20 ሴንቲሜትር። ኮንክሉዥን ላይ ስንመጣ ምንድነው የምታደርጉት? each side of the square is 20 centimeter. Therefore each side of the square is 20 centimeter ብለን እንሰጣለን ማለት ነው። ስለዚህ አንደኛውን ኤግዛምፕል በዚህ ጨረስን። ወደ ሁለተኛ እንሄድ። እሺ ሁለተኛው ጥያቄ ደግሞ ይሄ ነው። a 6 meter ladder፣ ይሄ ላደር ማለት ያው መሰላል ነው፣ is leans against a vertical wall ይላል። ስለዚህ እዚህ መሰላሉ አለ፣ ግድግዳ ተደግፎ ቆመዋል ማለት ነው። እና ግድግዳ የተደገፈበት የግድግዳው ከፍታ 4 ሜትር ይላል። this is 4 meter። ከስከት ከዚህ እስከዚህ ድረስ ያለው 4 ሜትር። this is ground፣ ይሄ ground ነው። ይሄ wall ግድግዳው ነው። this is a wall። assume that the wall is perpendicular to the ground። አሁን እዚህ ላይ አስብቻችን ይሄንን ራይት አንግሉ እዚህ ነው። ስለዚህ ይሄ ትራያንግል ራይት አንግል ትራያንግል ነው ፎርም ያደረገው። መሰላሉ መሬቱና ግድግዳው ራይት አንግል ትራያንግል ፎርም አድርገውልናል። ይሄ እስከዚህ ድረስ ማለት ነው። አሁን ጥያቄው how far is the foot of the ladder? ስለዚህ foot of the ladder እዚህ ጋር ነው is from the wall ይላል። ስለዚህ ይሄን ዲስታንስ ነው የተጠየቅነው። ይሄ ላደሩ ርዝመት ተሰጥቶናል 6 ሜትር ነው። this is 6 ሜትር ተብሎ ተሰጥቶናል። ስለዚህ ይሄን ዲስታንስ መፈለግ ማለት ነው። so let's go to the solution። አሁን የምንጠቀመው ምንድነው? ፓይታጎረስ ቲዮረም ነው የምንጠቀመው። ስለዚህ by Pythagoras theorem x squared plus 4 squared ሜትሩን በኋላ እንጽፈዋለን is equal to 6 squared። ይሄ ፓይታጎረስ ቲዮረም ብለን ሪዝኑን መስጠት ነው። ስለዚህ ይሄ ምን ይመጣል? x squared plus 16 is equal to 36። አሁን x squared is equal to 36 minus 16 ይላል and this becomes 20 አይደል? ስለዚህ 20 ይመጣል። ስለዚህ taking the square root of both sides, therefore x is equal to the square root of 20 20 ደግሞ 4 ጊዜ 5 ማለት ነው። square root of 4 2 ነው 2 square root of 5 ሜትር ይመጣል ማለት ነው። አያችሁ መልሱን ሰጣ ነው። ስለዚህ the distance of the foot of the ladder from the wall is 2√5 meter። ያ በዚህ ካልኩሌተር ተጠቅማችሁ በዴሲማል ማስቀመጥ ስላላችሁ ግን with radical sign አቃላችሁ ማስቀመጥ ስላላችሁ ይሄንን ብለን እንመልሳለን። ኦኬ ቀጥታ አሁን ወደ ኮንቨርሱ እንሄዳለን። ኦኬ ስምንተኛው ቲዮረም ደግሞ ኮንቨርስ ኦፍ ፓይታጎረስ ቲዮረም ነው። ኮንቨርስ የሚለውን ቃል ኢፍ ፓርት እና ዜን ፓርትን ማቃየር ነው ብያቸዋለሁ። አንድን ስቴትመንት ኢፍ ፓርት እና ዜን ፓርትን ማቃየር ነው። የፓይታጎረስ ቲዮረምን ኢፍ ፓርት እና ዜን ፓርትን ስናቃይረው ኮንቨርሱ እናገኛለን። ኮንቨርሱ ምን ይላል ነው? if the lengths of the sides of triangle ABC are AB and C። ይሄንን A እንበለው፣ ይሄኛው B እንበለው፣ ይሄ C እንበለው እና እነዚህ ሆኖ ሌንግዛቸው if A squared plus B squared is equal to C squared ይሄ ከተሟላ the triangle must be right angled triangle ነው የሚለው ፓይታጎረስ ቲዮረም። right angled triangle ከሆነ ይላል እና ሌንግዞቹ ABC ከሆኑ then A squared must B plus B squared must be C squared ነው ያ ፓይታጎረስ ቲዮረም። ኮንቨርሱ ደግሞ ራይት አንግል ትራያንግል መሆኑን አናውቅም። ነገር ግን a squared plus b squared is equal to c squared ከሰጠ ትራያንግሉ የግድ ራይት አንግል መሆን አለበት የሚል ነው። ስለዚህ ያ ነው ኮንቨርስ የሚባለው። therefore this must be right angled triangle። ብዙ ጊዜ a እዚህ ጋር ነው፣ b እዚህ ነው፣ c ካፒታል c ይሄ ነው። ትራያንግል abc ራይት አንግል ትራያንግል ነው። ስለዚህ if ባጭሩ a squared plus b squared is equal to c squared, then triangle ABC is right angled ነው የሚለው triangle።
and the angle is at C at vertex C ማለት ስለዚህ right angle እዚህ ላይ ይሆናል እንግዲህ ያ ነው ኮንቨርሱ እስቲ ከዚህ ጋር የተያዘ ጥያቄ አንድ ሰርተን የዛሬው ሌሰን እናውቀው ኦኬ ኤግዛምፕል ምን ይላል እዚህ አንድ ትራያንግል ሰጥቻቸዋለሁ ትራያንግል DF ሳይድ ሌንግዝስ DF 12 ነው FE 5 ነው ይሄ DE 13 ነው ይሄ ትራያንግል ራይት አንግልድ ትራያንግል ይሆናል ወይ ነው ጥያቄ Is triangle DF a right angled triangle now? Let's see the solution in the next page. Okay, solution. አንደኛው side 13 squared ነው. DE squared የሚለው 13 squared ነው. centimeter squared ነው. እና ምን ይመጣል? 13 centimeter squared and this is 169 centimeter squared ይመጣል. ሁለተኛው FE ወይ EF squared 5 squared ነው. 5 centimeter squared ነው. And this becomes 25 centimeter square. ሌላው DF ወይም FD ማለት ነው square is 12 squared ነው equal to 144 አሁን ጥያቄው is ትልቁ ይሄ ነው is 25 squared ስሞለሮችን እንወስዳለን 25 plus 144 is equal to 169 ይሄ ነው ጥያቄ if it is the converse ሰርቷል ማለት ነው ስለዚህ the answer is yes 25 plus 144 is equal to 169 therefore triangle DEF is right angled triangle is a right angled triangle by converse of Pythagoras theorem እንግዲህ ተማሪዎች ለዛሬ እዚህ ላይ ይበቃናል የዩኒቱንም በአጠቃላይ በጽንሰ ሐሳብ ደረጃ ጨርሰናል ከዚህ በኋላ ሪቪው ኤክሰርሳይዝ የምንሰራበት ይሆናል ሪቪው ኤክሰርሳይዝን ጨርሰን ዩኒቱን እናጠቃልለዋለን ማለት ነው ስለዚህ በጽንሰ ሐሳብ ደረጃ ይሄ እዚህ ላይ እናበቃለን ከዚህ በኋላ ጥያቄዎች የምንሰራበት ሌሰኖች ብቻ ይሆናሉ ነው important points in a unit በዝርዝር ቴክስታቸው ውስጥ አለላችሁ እነዛ በደንብ አንብቧቸው ለዛሬ በቃናል ቻው ለፀሐይ ነው ላስተማረ ሰው ግን ቀኑ ጨለማ